9 ሚሊዮን 500 ሺህ ብር የዋጋ ግምት ያላቸው ተሽከርካሪዎችን በመስረቅ የተጠረጠሩ ግለሰቦችና ግብረአበሮቻቸው በቁጥጥር ስር ዋሉ። ሳጅን አባበል ከበደ ዝርዝር አላት። የስርቆት ወንጀል ከተፈጸመባቸው ተሽከርካሪዎች አንዱ በከተማችን አዲስ አበባ እየተከናወነ ለሚገኘው የመንገድ ኮሪደር ለማስራ ወደ ሀገር ውስጥ የገባና ንብረትነቱ CCECC የተባለ የቻይና ድርጅት የሆነ ሰሌዳ ያልተለጠፈለት አዲስ የጭነት ተሽከርካሪ ነው። 5 ሚሊዮን ብር የዋጋ ግምት አለው በተባለው ተሽከርካሪ ላይ የስርቆት ወንጀል የተፈጸመው በየካ ክፍለ ከተማ ወረዳ 8 ልዩ ቦታው ድንበራ ሆስፒታል አካባቢ መሆኑን የአዲስ አበባ ፖሊስ የልዩ ልዩና የተደራጁ ወንጀል ምርመራ ዳይሬክተር ረዳት ኮሚሽነር ሽፈራው ጉቱ ተናግረዋል። በጥበቃው የተሰማሩና ከውጪ ደግሞ በዚህ ስራ ላይ የተሰማሩ ሰዎች ጥበቃ ሰራተኞችን በማማለል መኪናው ከዚህ ተሰርቆ ይወሰዳል። ሲወሰድ ወዳው ድርጅቱ ለአዲስ አበባ ፖሊስ አቤቱታውን ያቀርባል። የአዲስ አበባ ፖሊስ የወንጀል ምርመራና የክትትል ቡድኑም የተሽከርካሪ ለማፈላለግ በርካታ ስራዎችን ሲሰራ ቆይቷል። እነዚህ ወንጀል ፈጻሚዎች ለዚሁ አገልግሎት ለመጠቀም አዲስ ሰሌዳ ቁጥር በመለጠፍ አዳማ ከተማ ውስጥ ይታያል። ከዚህ በመነሳት ሀረር፣ ድሬዳዋን፣ ጅጅጋን ከጅጅጋ በኋላ ደግሞ እዛ የሚጠረጠሩ ሰዎችን በመያዝ መኪና ወደ አለበት ወደ አፋር ክልል ይሄዳል። አፋር ክልል ከሄደ በኋላ ከአፋር ክልል ፖሊሶች ጋር በመሆን ገዛ የተባለውን ተጠርጣሪ ከክልሉ ፖሊስ ጋር በመሆን ወደ በረአል የሚባል አካባቢ እዛ ስራ ላይ እንዳለ ለፖሊስ ጥቆማ ይደርሳል። ጥቆማ ከደረሰ በኋላ ያገዛ የተባለውን ተጠርጣሪ በመያዝ መኪና ወዳለበት ቦታ ሄደው ተጠርጣሪውንም መኪናውን በመያዝ ለሕግ እንዲያቀርብ ተደርጓል። ፖሊስ ባከናወነው ተጨማሪ ምርመራ ንብረትነቱ የወይዘሮ ሂሩት ብርሃኑ የሆነ የሰሌዳ ቁጥር ኮድ 386484 አዲስ አበባ ፒክአፕ ደብል ጋቢና ተሽከርካሪ በእነዚሁ ተጠርጣሪዎች በልደታ ክፍለ ከተማ ወረዳ 6 ልዩ ቦታው ካርል አደባባይ ተብሎ ከሚጠራው አካባቢ እንደተሰረቀ ማረጋገጥ ተችሏል። 4.5 ሚሊዮን ብር የዋጋ ግምት አለው የተባለው ይህ ተሽከርካሪ ባለንብረቷ ከቀጠሩት የጥበቃ ሰራተኛ ጋር በመመሳጠር እንደተሰረቀ ረዳት ኮሚሽነር ጨምረው ገልጸዋል። እነዚህን ተጠርጣሪዎች በመያዝ ምርመራ ስናሰፋ ሌላ ሰሌዳ ቁጥር 25939 አዲስ አበባ የሆነውን ከአሁን በፊት የተሰረቀውን ሰሌዳ በመቀየር በግለሰብ ግቢ ውስጥ ቆሞ ተገኝቷል። በዚህ በተጠናከረ ምርመራ ስራ እነዚህ ሁለቱ ተሽከርካሪዎች የተገኙ ቢሆንም በቀጣይም ሌሎች የሚሰሩና ለውጤት የምናበቃቸው የምርመራ ውጤቶች መኖራቸውም ያሳያል። ከወንጀሉ ጋር በተገናኘ በአጠቃላይ 10 ተጠርጣሪዎች ተይዘው የምርመራ ስራው መቀጠሉን ረዳት ኮሚሽነር ሽፈራው ተናግረዋል። ከአሽከርካሪና ተሽከርካሪ ፍቃድ አገልግሎት አሰጣጥ ጋር ግንኙነት ያላቸው የክልልም ሆነ የከተማ ትራንስፖርት መስሪያ ቤቶች ከተለያየ ቦታ ለተሰረቁ ተሽከርካሪዎች ሐሰተኛ ሰነድ በማዘጋጀት ሰሌዳና ሊብሬ ለማውጣት የሚደረጉ እንቅስቃሴዎች መኖራቸውን ተገንዝበው ተገቢውን የማጣራት ስራ እንዲሰሩም አሳስበዋል።